የገረመኝ ሊገራቸው አንድ ቀን ሁላቸው እንደምታውቁ ቁርጥ ነው የሚወደው የሚወደው ሰው አንደኛ እግዚአብሔር ሰው አለ። ሰው አንድ ላይ ሄደን ቁርጥ በለን ቁርስ ቀስ ብለን ማለት ነው ቁርጥ በልተን በሱ ላይ ፋንታ የሀዘር ፋንታ የለቅሶ ፋንታ ያለ ፋንታው ጠጣና ደስ ብሎ ማለት ነው ትንሽዬ ትንሽዬ ያው ሲቀር መቼም እንዲህ አላደረገውም መቼም ሲቀር ትንሽ ትቼው ወጣሁ። የገረመኝ ልንገራችሁ፣ ሳልዋሽ ነው የማወራው። ሲወጣ ለካ እኛን ከሚያስተናግዱ ሰዎች ውስጥ ሁለቱ ኤችአይቪ አለባቸው። በጌታም አይደለም እኛ ዝም ብለን በልተን ጠጥተን እኛ ስንወጣ ሁለቱም መጡና ይሄ ነው አይደለም? አዎ ይሄ ነቢይ መራ አይደለም? አዎ። ከዛ እንዴ ያደረጉ አስቡ፣ እቺ እየቀረችው ማለት ነው። ሌላ ውሃ አመጡና ይህን ሼር አድርጎ ሼር አድርጎ ይህ ቃል የማን ነው? ይህ ዋሻ አይደለም። እኔ የገረመ ልንገራችሁ፣ ህብረታቸው አሁን በዚህ ሰዓት እኔ እየጠጣው እየቀረው አንቺው አጠጣም፣ ልጆችም አይጠጡም፣ እኔም አልሞክርም። የታስቡ አይታወቅም። እንደዚህ በጌታም አይደለው ግን ነቢ ጠጥቶ እየቀረው ብለው ማለት ነው። ያችን ወስዶ ስለማይበቃቸው ሌላ ኮካ አመጡና ቀላቅሎ ጠጡ። ልክ እንደጠጡ ማን ነው ሽርጣቸው ፈቶ ወደ ሐኪም ቤት ሲሄዱ ኤች አይቪ የለም። አዲስ አበባ ፍንፍን የፍንፍን ባላደር ልብዳት ዝም ብሎ ባላደር ኩክኛ ሚዳል። ሰላም ጤና ይስጥልኝ። ውድ የተከበራችሁ የክቡ ፕሬዚዳንት ማሜ አረብ ሀገር የምትኖሩ ሰዎች፣ ሴቶች፣ መሀይሞች፣ በቃ ደደቦች፣ ብዙ ነገር ብለህን ሰድበህናል። ግን እኔ አንድ ለአንተ ላስረዳህ የምፈልገው ነገር አንተ የምትኖረው ሲጀምር የት ነው ነው ጥያቄ። አውሮፓ ነው ያለው? አሜሪካ፣ ጀርመን፣ እንግላንድ፣ እንደዚህ አይነት ቦታ ነው የምትኖረው? አይደለም፣ አንድ ነን አረብ፣ ያውም ጥንብ አረብ ሀገር ነው የምትኖረው። አንድ ነገር ልበል፣ ቤት የገቡ አርቲስቶች ማን ነው? ላፎንቴ ነው አንዱ። ላፎንቴ እና አንድ ይሄ እስክስታ መቺ ምናምን እንደ ችክን እንዲህ የሚለው ስቴጅ ላይ ማን ነው ስሙ? እኔም በዛም አላቃቸው። አዎ፣ እና የሆነ እስክስታ መቺ አለ እንዲህ። እኔ እስክስታ ቂጡ የሚያንጠበጥብ ወንድ አይመቸኝም። ኤፒለፕሲ ነው ያለበት? እስክስታ ነው። እስክስታ እንዲህ ዶሮ ነው። አንዳንድ ወንድ ነው። ምኒልክ ሰፋሪ የራሱ የሆነ ታሪክ የለውም። ወብዘራሽ ናቸው። ከፈለጉበት ይምጡ ከፈለጉበት ይምጡ፣ ጉዳያችን አይደለም። የእኛነታችን የራሳችን ማንነት ስርዓት ውስጥ ያለፍን ነን። በርካታ ህይወት ገብረንበታል። ከዛው ግማታ አዲስ አበባ የሚባል መሬት የለም። ልክክ በጆሮ ፍንፍኔ የኦሮሞ ምድር ናት። ልክክ በጆሮ ለግም አብረአዝገር አለችቺ ታችን ከማለፋችን በፊት የምኒልክ ሰፋሪዎች እና የመሬት ወራሪዎች የሰው ታሪክ እና መሬት ተነጥቆ የራስ ታሪክ የሚደረግበት ጊዜ አክትሟል። ሰምተሃል? ልክክ በጆሮ ጉረስ። ቆሻሾች ስለሆናችሁ እናንተ የቆሻሾች ባለቤትነቷ የኦሮሞ ነው። ልክክ በጆሮ ሰምተሃል? አዳሜ ፍንፍኔን ማስተዳደር የሚችል ከአሁን በኋላ ኦሮመኛን አቀላጥፎ መናገር የሚችል መሆን አለበት። መቆላት ለቡና አልበጃት አስወቀታት እንጂ እናትሽ ይላሉ ልጄ ድንግል ናት፣ አባትሽ ይላሉ ልጄ ድንግል ናት። እኔ ካስረከብሽኝ ሆኖሻል አመት። አንቺ ኮተት ኤግሬሽን የከፈትሽው ያክል መጽሐፍ ብከፍቺ ኖሮ የት በደረሽ
Get the clock, spit the flame, back.